ሰላም እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው ስለ ስትሬች ማርክ ወይ ሸንተረር ነው የምናወራው ማለት ነው። ከዛ በፊት ግን ቪዲዮ እንግዲህ ዩቲዩብ ላይ አፕሎድ ማድረግ ከጀመርኩኝ የተወሰኑ ወራቶች ሆነውኛል። ኦሬዲ 21000 ሰብስክራይበር አግኝቻለሁኝ። እጅግ በጣም ሳላመሰግናችሁ አላልፍም። እንዲሁም ደግሞ ላይክ ኮሜንት ለምታደርጉኝ ሁሉ በርቺ ተበራቺ ለምትሉኝ ሁሉ በጣም አመሰግናለሁኝ ማለት ነው። እኔ ብቻ ሳልሆን እናንተ የምትፈልጉት ቪዲዮ አይነት ካለ እንድሰራላችሁ የምትፈልጉት ቪዲዮ ካለ እታች ኮሜንት ስር ጻፉልኝ፣ እሰራላችኋለሁ ማለት ነው። እጅግ በጣም አመሰግናለሁ። ሁላችሁንም እወዳችኋለሁ። ዛሬ ስለ ስትሬች ማርክ ነው የምናወራው። ስትሬች ማርክ ወይ ሸንተረር የምንለው ነገር በሴቶችም በወንዶችም ላይ የሚከሰት ነገር ነው። ሸንተረር እንግዲህ ከለሮች አሉት። አንዳንዴ ፐርፕል ይሆናል፣ ፒንክ ይሆናል ወይ ቡኒ ይሆናል፣ እንዲሁም ነጭ ይሆናል ማለት ነው። እንደ ቆዳችን ከለር አይነት ነው የሚወስነው። ብዙን ጊዜ እንግዲህ የሚከሰተው ክብደት በምንጨምርበት ወይ በምንቀንስበት ሰዓት የሚከሰት ነገር ነው። ሸንተረር ለማጥፋት ጊዜ ይወስዳል። በቤት ውስጥ በምናዘጋጀው ነገሮች የምንጠቀመው ነገር ማለት ነው። በጊዜ ሂደት ጊዜ ሰተነው እየተቀባን ያንን ነገር ፌድ እያደረገልን ይሄዳል ማለት ነው። ባንዴ የሚጠፋ ነገር አይደለም። ስለዚህ የምንጠቀመው ነገር ቀን በቀን ሳናቆም የምንጠቀም ከሆነ ለረዘም ላለ ጊዜ እዛ ቦታ ያለው እስካራችን ወይ ደግሞ እዛ ቦታ ያለው ስትሬች ማርካችን እየቀነሰ ይሄዳል ማለት ነው። ፈጽሞ ግን እንዲጠፋልን ከፈለግን ደግሞ ያው የሌዘር ትሪትመንት ግዴታ መደረግ አለበት። ያ ማለት ያው የቆዳ ሐኪም ጋር ሄደን በሌዘር ያስለቅቁታል ማለት ነው። ነገር ግን በአንድ የሚለቅ ነገር ሳይሆን በሂደት ማለት ነው። በሴሽን ወይ በክፍል አንደኛ ክፍል ሁለተኛ ክፍል ጊዜ የተሰጥቶ ማለት ነው ሌዘር ያደርጉታል። ከዛ ይለቃል ማለት ነው። ብዙን ጊዜ ደግሞ የሚከሰተው እዚህ እጃችን አካባቢ እዚህ ጡንቻችን ጋር ሆዳችን አካባቢ ያው በእርግዝና ሰዓት የሚመጣ ማለት ነው። ታፋችን እንዲሁም መቀመጫችን አካባቢ ነው ብዙን ጊዜ ስትሬች ማርክ የሚይዘን። ብዙን ጊዜ ለሴቶች በእርግዝና ሰዓት ነው ስትሬች ማርክ የሚይዘን ወይ ይሄ ሸንተረር የምንለው ሆዳችን በጣም በሚለጠጥበት ሰዓት እና ከወለድን በኋላ ሲመለስ ቦታው ላይ እዛ አካባቢ ሸንተረር ይይዘናል ማለት ነው። እና ብዙን ጊዜ እንግዲህ የሚመከረው ሆዳችን እርግዝና ሲጀምረን ሆዳችን ብቅ ከማለቱ ክሬሞች እንድንቀባ ስፔሻሊ ደግሞ ለዚህ ለሸንተረር ተብሎ የሚሰራ ክሬሞች ስላሉ እሱን መቀባት አለብን ማለት ነው። እንግዲህ እናቶች ምን ይላሉ? ልክ እርግዝና ሲጀምረን ሆዳችን እየተወጠረ በሚመጣበት ሰዓት አንዳንዴ ያሳክከናል ማለት ነው። በጣም እየተወጠረ ሲመጣ ያኔ እንግዲህ ሲያሳከን በምናክበት ሰዓት እናቶች እንዲያውም አትከኩ ስትሬች ማርክ ይዛችኋል የሸንተረር ይባላል። እና እውነታነት አለው። ያ ራሱ ሆዳችን እየተለጠጠ በሚመጣበት ሰዓት ያሳከናል። እንዲሁም ድርቀት ስለሚመጣ ያ እንዳይሆን ሎሽን ወይ ይሄ የስትሬች ማርክ ተብሎ የሚሰራውን ክሬም ሆዳችንን በደንብ አድርገን መቀባት አለብን ማለት ነው። ስትሬች ማርኩን ይቀንስልናል። ለምሳሌ እንደ ፊኛ ብንወስድ ፊኛ እንግዲህ በምንነፋበት ሰዓት አየር ውስጡ ስለሚገባ በጣም እየተወጠረ ይመጣል ማለት ነው። በኋላ ላይ ግን በምናተነፍስበት ጊዜ ፊኛውን አየሩ ስለሚወጣ እንደ መሸብሸብ ነገር ይላል ፊኛው ማለት ነው። ስለዚህ መጀመሪያ እንደገዛ ነው አይነት ፊኛ አይሆንም። ምክንያቱም መጀመሪያ ንጹህና ምንም የለውም። አሁን ግን ከተነፈሰ በኋላ ግን እንደ መሸብሸብ ይላል። ስለዚህ ቆዳችንም እንደዛ ነው ማለት ነው። ሰውነት ክብደት በምንጨምርበት ሰዓትና ቆዳችን እየተለጠጠ ከአቅሙ በላይ ስለሚሄድ ልክ ሰውነታችን ስንቀንስ ደግሞ ይሰበሰባል። በሚሰበሰብበት ሰዓት እዛ አካባቢ ስትሬች ማርክ ወይ ደግሞ ሸንተረር የሚባለው ይይዘናል ማለት ነው። እንግዲህ ዛሬ ማሳያችሁ የሸንተረር ፌድ ማድረጊያ ነው ማለት ነው። ቀን በቀን የምትጠቀሙት ከሆነ ጊዜ ወስዳችሁ ማለት ነው እዛ ቦታ ላይ ቆዳችሁ ፌድ እያደረገ ይመጣል ማለት ነው። እኔ ብዙን ጊዜ ብዙ ሸንተረር የለኝም፣ ግን ትንሽ እዚህ ታፋ አካባቢ ስለነበረብኝ ይህንን ነገር ነበር የምጠቀመው ቀን በቀን ማለት ነው። ትንሽ ለውጥ አይቼበታለሁኝ። ስለዚህ ለእናንተ ለማካፈል ፈልጌ ነው። ሌላው ደግሞ የቡና ስክራብ ለቆዳ ወይም ደግሞ ለሰውነታችን በጣም ቆንጆ ነው። እንደዚህ ሴሉላይት የሚባለ ወይም ደግሞ ስትሬች ማርክ ካለብን እሱን ይቀንስልናል ማለት ነው። የቡና ስክራቡን በሚቀጥለው ቪዲዮ ይዤላችሁ እመጣለሁኝ። አሁን ወደ አሰራሩ እንሂድ። የመጀመሪያው እንግዲህ በፓልመርስ የሮሼ ባልም ይባላል። ይሄን ነው የምጠቀመው ዛሬ። ይሄ ለስትሬች ማርክ ወይም ሸንተረር ወይ ስካር ካለብን እንደገና ደግሞ ቆዳችን በሚለጠጥበት ጊዜ ያጣነውን ማንኛውም ፋቲ አሲድ ማለት ነው እሱን ይተካልናል፣ ሞይስቸራይዝ ያደርግልናል። በውስጡ ካካኦ በረር አለው፣ ሼአ በረር አለው፣ እንዲሁም ቫይታሚን ኢ አለው። በጣም አሪፍ ነው ለስትሬች ማርክ። ይሄን ነው ዛሬ የምጠቀመው።
ቀጥዬ ኮኮናት ኦይል ነው ኤክስትራ ቨርጂን ኮኮናት ኦይል ሲሆን ይሄ ደግሞ ሞይስቸራይዝ ያደርግልናል እንዲሁም ደግሞ ቲሹአችንን በማሻል ቆዳችንን ያድስልናል ማለት ነው። እንዲሁም ሞይስቸራይዝ ያደርግልናል ማለት ነው። ቀጥለን የአቮካዶ ዘይት ነው። እንግዲህ የአቮካዶ ዘይት ቆዳችን ሶፍት ያደርግልናል፣ ጤናማ ቆዳ ይሰጠናል፣ እንዲሁም ሃይድሬት ያደርግልናል፣ እንዲሁም ደግሞ ለቆዳችን ኢላስቲሲቲ ይሰጠዋል ማለት ነው። በውስጡ ቫይታሚን እና ኒውትሪየንት ስላለው ለቆዳችን በጣም አሪፍ ነው። ቫይታሚን ኤ እንግዲህ ሸንተረራችንን በጊዜ ሂደት ፌድ እያደረገልን ይሄዳል። በጣም ቆንጆ ነው ቫይታሚን ኤ። ቀጥለን ላቬንደር ኦይል ነው። ላቬንደር ኦይል ደግሞ ለሽታ እንዲሁም ሪላክስ ለማድረግና አንቲ ኢንፍላማቶሪ ፕሮፐርቲ ስላለው ለቆዳችን ቆንጆ ነው ማለት ነው። ቀጥዬ የሺአ በረሬን ወስጄ እንደምታዩት የሚያምር እንትን ነው። እሱን በመለኪያ ላይ ያደርጓለሁ። እንግዲህ 1/4 ነው እንትን የምለው ወስጄ ጎርጓዳ ሳህኔ ውስጥ የምጨምረው ማለት ነው። ይሄንን ይመስላል። ቀጥዬ 1/4 ኮኮናት ዘይቱን ወስጄ እጨምረዋለሁ ማለት ነው። ይቅርታ ኮምፒውተሬ ነው እንትን ያለው። ቀጥዬ 1 የሾርባ ማንኪያ የአቮካዶ ኦይል አረግበታለሁ። ከዛ የተወሰነ የቫይታሚን ኤ እንትንበታለሁ ጨምርበታለሁ ማለት ነው። የሺአ በረሩ ኦሬዲ ቫይታሚን ኤ ያለው አሁን ድጋሚ ነው መጨመርበት ማለት ነው። ከዛ ደብል ቦይለር ነው የምናደርገው። ያ ማለት ከስር ውሃ እናፈላና ከላይ ነው እንትኑ ቁጭ የምናደርገው እንዲቀልጥ። ሳህኑን ቀይሬዋለሁ፣ ጎድጓዳ ሳህኑን ቀይሬዋለሁ ለድስቱ እንዲመቸኝ ብዬ ማለት ነው። እና አሁን ከስር በውሃው እንፋሎት ነው ማለት ነው የሚቀልጠው። በማይክሮዌቭ እንዳታሞቁት ኒውትሪየንቱን ስለሚገለው እንደዚህ አርጋችሁ ደብል ቦይለር ይባላል። እንዲህ አርጋችሁ ታቀልጡታላችሁ ማለት ነው። እስኪ ቀልጥ ድረስ እንደምታዩት ታሞቁታላችሁ ማለት ነው። በነገራችን ላይ የሮሼ አበረሩ ማለት ነው እሱን ካላገኛችሁ የአፍሪካ ሮሼ አበረር የሚባላል። ይሄም የአፍሪካ ነው፣ ግን ያኛው ምንም ቅልቅል የሌለው ለብቻው የሚሸጣል ማለት ነው። ንጹህ የአፍሪካ ሮሼ አበረር ይባላል። እሱ ራሱ በጣም ቆንጆ ነው። ለጸጉርም ለቆዳም እንደዚህ ለደረቀ ተረከዝ እንደዚህ ለጉልበታችን ለሰውነታችን በጣም ቆንጆ ነው። እሱን መጠቀም ትችላላችሁ። እና ይሄ ለብዙ ነገር ያገለግላል። ለደረቀ ቆዳችን የሚደርቅብን ከሆነ ሰውነታችን ማለት ነው አሪፍ ነው። እንደምታዩት እየቀለጠ ነው። እና ይሄም ቀን በቀን ገላችሁን ከታጠባችሁ በኋላ በተጠቀሙት ቆንጆ ነው። ስፔሻሊ ገላችሁን ታጥባችሁ እንደወጣችሁ ቀዳዶቻችሁ ስለሚከፈቱ ይሄንን ብትቀቡ ይመረጣል ማለት ነው። በደንብ ውስጥ ድረስ አብዞርብ ያደርግላችኋል። እንደዚህ ስትሬች ማርክ ምናምን ያለበት ቦታ ላይ ማለት ነው።
እና እንግዲህ ሳትሰላችሁ ቀስ ብላችሁ በጊዜ ሂደት ቀስ እያለ ፌድ እያረገላችሁ ይሄዳል ማለት ነው። ግን በጣም መጠቀም አለባችሁ። ባንዴ ያው ለውጡ አይመጣም። አሁን ኦሬዲ ቀልጧል። እንደምታዩት ይሄን ይመስላል። ቀጥዬ ምን አደርጋለሁ? ላቬንደር እንትኔን ኢዜንሻል ኦይል ይባላል። እሱን አደርግበታለሁ ማለት ነው። ለሽታ ጥሩ ሽታ ይሰጠዋል። የተወሰነ ያህል 5-6 ድራፕ አደርግበታለሁ። ከዛ በደንብ አድርጌ እቀላቅለዋለሁ ማለት ነው። እና እንትኑ ይሄ የቀላቀልነው በደንብ እንትን አላለም፣ ለብ ነው ያለው። በደንብ የሞቀ አይደለም። ቀጥዬ በብልቃጥ አድርጌ ገለብጠዋለሁኝ ማለት ነው። እንደምታዩት ከዛ ይሄንን ወስድና ፍሪጅ ውስጥ ለተወሰነ ደቂቃ አቆየዋለሁኝ ማለት ነው፣ እስኪረጋ ድረስ። እንደምታዩት ከድነውና ያው አስቀምጠዋለሁ እስኪረጋ ድረስ። እንደምታዩት እንግዲህ ረክቷል። ፍሪጅ ውስጥ አስቀምጬ ለተወሰነ ደቂቃ አይፈስም ምን አይልም። እና የተወሰነ ወስድና እንዴት አርጋችሁ እንደምትቀቡት አሳያችኋለሁ። ቆዳችሁ ላይ ወይ ስትሬች ማርክ ያላችሁ ቦታ ላይ በደንብ አርጋችሁ እሺ ውስጥ ገላችሁን ከታጠባችሁ በኋላ በደንብ አርጋችሁ ለ2-3 ደቂቃ ጊዜ ወስዳችሁ እዛ አካባቢ በደንብ አርጋችሁ እሹት። ትንሽ ጊዜ ቢወስድም ግን ለውጡን ታዩበታላችሁ። አንዳንድ ጥያቄ ካላችሁ እታች ኮሜንት ስር ጻፉልኝ። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።